ከሊደርሽፕ የሚያስተምሩ ይሄ ሞቲቬሽናል ስፒከር የሚባሉ ሰዎች የመጣ ጽሁፍ ምንድን ምንድነው የሚለው አንተ ኢትዮጵያ ውስጥ ሆነ ወይም አፍሪካ ውስጥ ሆነ በወር ወይም ደግሞ በአመት መቶ ሺህ ዶላር ገቢ ቢኖርህ ብታገኝ ሁልጊዜ የሰው ልጅ ራሱን ሲያወዳድር ወይም ራሱን ሲያይ ከጎደለው ነገር ይጀምራል እኛ ማሳካት ምንፈልገው ና ያሳካ ነው ነገር አለ አክ ያሳካ ነው ና ማሳካት ምንፈልገው ነገር አለ በሁለቱ መካከል ያለው ጋፕም ደስታችንን ይወስነዋል ምክንያቱም የሰው ልጅ የሚማረውም የሚለፋውም ምን የሚለውም ማቴሪያል አግኝቶ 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 ሰብስቦ መጨረሻ ላይ በሱ አይደለም ደስተኛ የሚሆነው ይገኛል ደስታ ስንል ደስታ ራሱ አንደኛ ሌቭል አለው ምን አይነት ደስታ ሁሌ አሁን እኔ ስመረቅ ደስተኛ ነበርኩ ነበር ኩናቴን ሳመሰግና ፎርኤቨር ግን በዚህ አለ ደስትም ከዛ ደግሞ ስራ ፈልጋለሁ ስለዚህ ኔ ትምህርት ካለኝ ትምህርቴን ለምድረ ጠቀምበት ስልጣን ካለኝ ስልጣን ምን ላይ ነው የምጠቀምበት ዝና ካለኝ ዝና ን ምን ላይ ነው የምጠቀምበት የእኛ ትውልድ ነው እየተብላሽ እናቶች አባቶች ትልልቅ ሰዎች ያላቸው እምነት ያላቸው ፍቅር መተሳሰብ እንዳለ ነው ከዛ ግሎባላይዜሽን ኢዝ ዌስተርናይዜሽን ብለው የተቀበሉ ማህበረሰቦች ደግሞ የትን ያሉት ሲባል ዴቨሎፒንግ ካንትሪ ውስጥ ስለዚህ የራሳችንን ነገር የጠላንበት በራሳችን ነገር ያፈርንበት የራሳችንን ነገር የተሸማቀቅንበት ጊዜ ነበረ የእኛ ረቂቅ ነው በቃ ፈላስፎች ያልደረሱበት የእነሱ ሀገር ሳይንቲስቶች ያልደረሱበት ቢቀርሻል ሰውነት መሞት ይሻላል የሚያስብል ማለት ነው እሷን ነገር እንተዋት በቃ ሁሉ ቦታ ታወቅንበት እና ብዙ ሴቶች ፕሮጀክቱ ላይ ያናገር ናቸው ሴቶች በጣም ብዙ ለውጥ አብጥተናል ብለው የራሳቸውን ምስክርነት ሲሰጡ ነበረ ከዛ ሞኒተሪንግ ላይ ስናየው ማለት ነው ገመናዋን ሸፍ ነው ተረዳተው ችግሯን ቀርፈው ባይቀርፉትም ቀንሰውላት ምናምን ነው የሚለው ዝርግፍ አርጋ የሆዱ አድሚኒስጥሯን በቃ የደረሰባትን በትዳሯ በጣም ቻሌንጅ በቃ ትልቅ በቃ ሚስጥር የሚባል ነገር ነገረች እንዴት እንመልሰው ነው አሁን የሁሉ ጥያቄ ቢሆን ደስ ይለዋል ሁላችንም ቢሆን ደስ ይለናል እኔ ሰውን አበላላለሁ ማለት ነው እኮ ይሄ ከጀርባ ያለው ዲፒን ሳይኮሎጂ ያ ነው መልክቱ ማህበረሰብ ኢትዮጵያ ውስጥ ብቻ ያለ ብዙ ሌላ አለም ላይ የሌለ ነገር አለ ለምሳሌ እኔን የሚለው አለም ላይ እኔ እና ይሄ ከለቅሶ ስንመለስ ድንኳን ይቅር የምትሉ ሰዎች በኋላ በሱሳይድሬት ሬት ራስን በማጥፋት አንደኛ ስንሆን እንዳትጸጸቱ ብዙ ያዩትና የተረዱት ነገር አለ በቃ ከኛ የበለጠ አለምን አይተዋል ዞረው በጣም የተረዱትና ያዩት ነገር አለ ለምን እላለሁ እየነገረኝ እና መጨረሻ ላይ በጣም እነሄይዝሽ እና በእኔ መቅረት በራስሽ መንገድ ሶሉሽ ምን ትፈልጊዋለሽ እናንተ አዝናችሁላት ነው ለመርዳት ምን በዚህ ያደረጋችሁላት ግን በራሷ ጥረት ናራ ተፍጨርጭራ ተፍጨርጭራ ፈልቅቃ ብትወጣ ነበረ በጣም ከአቅሜ በላይ ሲሆን በቃ ጽፌለት ኖት ውስጥ አስቀምጭ ለት ሄድኩኝ እሷን አንብቧት መጣ ጊቢ እና ተነጋገር ይቅርታ ባባል ሁልጊዜ አይኔ ላይ የምትመጣው እናቴ ናት እኔ ፌል ወረግ እናቴ አንገቷን ነው የምትደፋው አንገቷን ስትደፋ ማየት አልፈልግም ምንም መስፈርት የለኝም አንተን ወድበት ስለወለድከኝ ብቻ ወድሃለው ከመውለድም በላይ ደግሞ አይምሮ ላይ ሰርታ ፈሪያ እግዚአብሔር እንዲኖረኝ በጣም ሼም ነው ማውራት እንደዚህ አይነት ነገር እንዴት ነው የምታወሪው በቃ ቻ ግን ደስ ሲለኝ ነበር እሱ ሲኖር ስለዚህ ተለያየ ተለያይተን አስራሶስት ዓመት ነው የቆየነው ኮንዳክት ዲን ቲቪ ቴሲስ ፎሪዮ አምባሳደር ሾዛብ ዩ ቢን ግሬት ፋዘር በዚህ አጋጣሚ እንደ ቤቲ የኤክስፐሪንሳችሁን ሼር ማድረግ የምትፈልጉ ኮመንት ላይ ያስፍሩልን በተለይ ዩኒቨርሲቲ ውስጥ የነበራችሁ እንደዚህ አይነት የህይወቱ ጠውረግ የገጠማችሁ ሰዎች እንዴት አለፋችሁት ምክንያቱም ቀጣይ የዩኒቨርሲቲ የሚገቡ እንዲሁም በአሁኑ ሰዓት በዩኒቨርሲቲ ላይ ያሉ ወጣቶች ትምህርት ይሆናቸዋል በተለይ የትውልድ ትንሽ በጣም ከባድ ነው ለመከፋትም የተለየ ውሳኔ ወስኖም ራሱን ለማጣትም በጣም ቅርብ ነው እና ባካችሁ ባላችሁበት አጋጣሚ ሁሉ ምክራችሁን በመለገስ ይህንን ትውልድ እንታደገው ምክንያቱም አንድ ኔ የቅርብ ቤተሰብ ነበረ ወደ ዩኒቨርሲቲ ተመድቦ ክፍለ ሀገር አልቻለም መቀጠል መጀመሪያ ዓመት ላይ ምክንያቱም እዛ አካባቢ ይቃማል መቀም አይፈልግም ልብስ በብዛት ይዞ አልሄደም እና ሁል ጊዜ ዛሬም ነው እንደሚለብሰው ሰዎች ቁጥቅጥቅ ቁጭ ተማሪዎች ሲሱቁ ሲጫወቱ በእኔ የሚዙቅ ይመስለኛል ዛሬ ይሄን ጫማ ብቻ እንደሚያደርገው አይቀይርም እንዴ ምንድን ነው እያሉ የሚያወሩ ይመስለኛል እያለ ይሄ እንግዲህ አንድሱ እሱ አወራው እንጂ የብዙሰዎች ተማሪዎች ጥያቄም ነው የውስጥ ጭንቀትም ነው እዛ ውስጥ ሆነ እኮ ራሳቸውን ያጠፉ እጅግ በጣም ብዙ ናቸው ሳይናገሩ ይሄ ተጽዕኖ ኖሮባቸው ማለት ነው ያ ልጅ ግን ዊዝድሮ ሞልቶ መጣ አልቻለም መቀጠል በጣም ጎበዝ ነው አንዳንደኛ እየወጣ በጥሩ ውጤት ያለፈ ልጅ ነው ነገር ግን ይህንን ጫና መሸከም አልቻለም ከዛም በኋላ እንግዲህ በቅርብ ርቀት ያው ስለምናቀው የተለያዩ ሰዎች መክረውት ለሚቀጥለው ቀጥ ብሎ ሄዶ ገብቶ ያንን ችግር ተቋቁሞት ምንም የተለወጠ ነገር እኮ የለም ነገር ግን ያንን ችግር ተቋቁሞት ተመርቆ አሁን በትልቅ ደረጃ እየሰራ ነው ያለው በኢትዮጵያ ብር አደለም በዶላር ያለ ልጅ ነው ያ ሁሉ ግን አለፈ ግን ስንቶች አለፉት ያንን ችግር ለዚህ ነው ይሄን ጥያቄ እየጠየኩሽ እና እንደ ልምድሽን አካፍልኝ ያልኩሽ ሌላ መጨምር ይልናለ በዚህ ዙሪያ ወጣቶቹ ባካችሁ እራሳችሁን አታወዳድሩ ከሰው ጋር ምክንያቱም አንድ ጊዜ እንዳልኩሽ አውድማ የሚባል የስነ ጽሁፍ ግሩፕ አለን ቴሌግራም ላይ እዛ ላይ ከሊደርሽፕ የሚያስተምሩ ይሄ ሞቲቬሽናል ስፒከር የሚባሉ ሰዎች የመጣ ጽሁፍ አየው ምንድ ነው የሚለው አንተ ኢትዮጵያ ውስጥ ሆነ ወይም አፍሪካ ውስጥ ሆነ በወር ወይም ደግሞ በአመት መቶ ሺህ ዶላር ገቢ ቢኖረህ ብታገኝ ይሄንን ገቢ እነ ጄፍ ቤዞስ በሰከንድ ነው የሚያገኙት ይላል አሁን ይሄ ለኢትዮጵያ ወጣት በጣም ሾኪንግ ነው በቃ በአመት መቶ ሺህ ዶላር ባገኝ እንኳን ሀብታም አለሆነም ነው ሜሴጁ አይደል አትሆኑ ሀብት አደለም የምንም ነገር ጥግ አንደኛ ሁለተኛ የሰው ልጅ በሳይንሱም እንደዚህ አይነት ሪሰርቾችን ነው እኔ ትራንስሌት እያደረኩኝ ኮንቴክስቹላይዝ እያረኩኝ የምሰራው የሰው ልጅ ሳይንሱ የሚለው ምንድነው ማወዳደር ካለበት ራሱን ከራሱ ጋር ነው ይሄ በህይወት ጊዜ ቀመር ማለት ነው ትናንትና ማነበርኩ ዛሬ ማነኝ ነገ ምንድነው መሆነው እንጂ ከሰው ጋር አይደለም ከሰው ጋር ካወዳደረም ደግሞ ውድድሩ ለሁለት ዓላማ ነው መሆን ያለበት አንደኛ ራሱን ከሰው ጋር ሲያወዳድር ዝቅ ብሎ ካየው እዛ ደረጃ ላይ ለመድረስ እንዲፍጨረጨር እንዲያግዘው ሁለተኛ ራሱን ከሰው ጋር ሲያወዳድር ከፍ ብሎ ካየው ራሱን ዝቅ አድርጎ ተመሳስሎ ለመኖር እንዲረዳው ነው መሆን ያለበት ከዚህ ከሁለቱ ዓላማ ውጭ ከሆነ መወዳደር የለበትም ራሱን ከሌላ ሰው ጋር ነው ሌላው የሀፒነስ ወይም የደስተኝነት ሳይንሱ የሚለው ምንድነው ሁልጊዜ የሰው ልጅ ራሱን ሲያወዳድር ወይም ራሱን ሲያይ ከጎደለው ነገር ይጀምራል ካለን ነገር እስቲ ጀመር ከስትንፋሳችን ጀምሮ ጤናችን ቆሞ መሄዳችን በቃ ያለንን ነገር ዘርዝረን አንጨርሶ ስለዚህ ካለን ነገር ውድድሩን እንጀምረው ስንወዳደር ደግሞ ለነዚህ ለሁለት ዓላማዎች መሆን አለበት ከሆነ ማለት ነው ከሰው ጋር ከዛ ውጭ ግን በህይወት ጊዜ ቀመር ነው የሚለው ህይወት አለ የእኛ ህይወት አለ ጊዜ አለ የራሳችንን ህይወት ትላንት ቤት የትነበረች ማናት የትነበር መድረስ የምትፈልገው ከዛሬ ጋር ነው ማወዳድረው አቺቭ አረጋለ ነገር አርጋለች ወይ ምን ያህል ቀራት ምክንያቱም እኛ ማሳካት ምንፈልገውና ያሳካ ነው ነገር አለ ያሳካ ማሳካት ምንፈልገው ነገር አለ በሁለቱ መካከል ያለው ጋፕም ደስታችንን ይወስነዋለን ብዙ ያሳካሁት ነገር ካለ አስር ነገር አስቤ ስምንት ሰባት ካሳካው ጥሩ ነው አስር ነገር አስቤ አንድ ካሳካው ያው ደስተኛ አልሆንም ነው እንደዛ ነው ራሳችንን ማወዳደር ያለብን ከራሳችን ጋር ሴት ጎል ካደረግነው ነገር ጋር እንጂ ከሰው ጋር ካወዳደርን ጥሩ አይደለም እና ለእንደዚህ አይነት አሁን ላል አይነት ልጅ ውስጥ ላሉ ወጣቶች መመክረው ምንድነው በፍጹም ራሳችሁን ከሌላ ሰው በተለይ በማቴሪያል ምክንያቱም የሰው ልጅ የሚማረውም የሚለፋውም ምን የሚለውም ማቴሪያል አግኝቶ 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 ሰብስበው መጨረሻ ላይ በሱ አይደለም ደስተኛ የሚሆነው ያለውን በሙሉ ለሌሎች በመስጠት ነው ደስተኛ የሚሆነው ስለዚህ የደስታችንም የመጨረሻው በቃ የመጨረሻ ደስተኛ የምንሆንበትም ነገር ማቴሪያል አይደለም ሌላ የመጨረሻ ቲፕ መስጠት የምፈልገው ምንድነው ለምሳሌ ኔ ቤቲን ትልቋ ቤቲ ወደፊት የምትሆነዋን ቤቲ እያሰብኩ ነበር ሁሉ ቦታ ስንቀሳቀስ ነበረው ስለዚህ እዚጋ የሚገጥመኝን ነገር ምንም ከኔ ምሮ ከኔ በታች ነው ስለዚህ ለምሳሌ ሚኒስቴር መሆን የምትፈልጉ ወጣቶች እንደዚህ አይነት ነገር ከገጠማችሁ ሚኒስቴሯ ቤቲ ናት እየተራምድች አለችው ሲሊፐርም ታርግ ውድ ጫማም ታርግ ሚኒስተር በቃ ስለዚህ ማንም አንድ ሚኒስቴር ላይ ሊፐራረገ ብሎ ሊቀልድበት አይችልም አሳቢ ግልጽ ነው ያ መሆን ምንፈልገውን ነገር ለራሳችን ቦታ ሰጥተ ነው እዛ ጋ ነው ማየት ቤቲን ብለን ሴት ጋር የሚያደርሰንም ጎዳና መጓስ በጣም ቻሌንጂንግ ነው እሱ ደግሞ አልጋ ማልጋ አይደለም እነዛን ቻሌንጆች እንደውም ኢንተርቴን እያደረግን ኢትሶኬ ይሄም ቀን ያልፋል አንድ ቀን አውረ አለው እያልን ኢንጆ እያደረግነው ነው ነው ማለፍ ያለብን እንጂ በፍጹም ለእንደዚህ አይነት ነገር እጅ መስጠት አያስፈልግም ነው ምለው እጅግ በጣም ጥሩ ብለሻል ያለንን ነገር ከቆጠርን የጎደለን ነገር የለም የሚል አባባል አለና ደስታ በትምህርት ይገኛል ይገኛል ደስታ ስናል ደስታ ራሱ አንደኛ ሌቭል አለው ምን አይነት ደስታ ይሄ ሾርት ተርም ሃፒነስ የሚባሉ አሉ ሾርት ተርም ማለት በዶሜን ኦፍ ላይፍ የሚባሉ ለምሳሌ ተምረሽ ስትመረቂ የምትደሰችው ደስታ አለ ኢኳሊቲ ኤዱኬሽን ስታገኝ የምትደሰችው ደስታ አለ በተመረቅሽበት ደግሞ ስራ ስታገኝ የምትደሰችው ደስታ አለ ስራ አግኝተች በሚከፈልሽ ደሞዝ የምትደሰችው ደስታ አለ ስታገብ የምትደሰችው አለ እነዚህ ዶሜን ኦፍ ላይፍ ኬሽን፣ ሜሬጅ ልጅ መውለድ ስራ ማግኘት ኢንካም ሄልዝ ምናም የሚባሉት እነዚህ ሎንግ ተርም ሆኖ ግን ሁሌ አሁን እኔ ስመረቅ ደስተኛ ነበርኩ እናቴን ሳመሰግናት ፎርኤቨር ግን በዚህ አልደሰትም ከዛ ደግሞ ስራ ፈልጋለሁ ስራ ሳገኝ ደግሞ ጥሩ ደግሞ እፈልጋለሁ ጥሩ ደግሞ ሳገኝ ደግሞ እነዛን ኢንቨስት የማረግበት ነገር እፈልጋለሁ የተለያዩ አይነት የደስታ አይነቶች ስላሉ ኳሊቲ ኤጁኬሽን አግኝተን ዞሮ ዞሮ ግን ምንድነው ፈላስፎችም በተለይ ሶክራተስ እነ ፕላቶ የሚሉት እስካሁን ድረስ የሚያለው ሳይንሱ የሚለው ምንድነው ሰው ባለው ነገር ወይንም ፖሰስ በሚያደረገው ነገር ሳይሆን የሚደሰተው ያለውን ነገር ምን ላይ ነው የሚያውለው ለምሳሌ መልካም ነገር ላይ ሲያውለው ለበጎ ነገር ሲጠቀምበት ነው ደስተኛ መሆን የሚችለው ስለዚህ እኔ ትምህርት ካለኝ ትምህርት ለምድ ነው የምጠቀምበት ስልጣን ካለኝ ስልጣን ይን ምን ላይ ነው የምጠቀምበት ዝና ካለኝ ዝና ይን ላይ ነው የምጠቀምበት ፕሮሰስ ማድረገው ነገር ሃቪንግ አሁን እኔ ትምህርት ተማርኩ ተማርኩ ከዛ ለምሳሌ ልስራና ገደ ገንዘብ ላገኝ ልል ችላለሁ ገንዘብ አገኛለሁ አገኝ ከዛ በኋላ ደግሞ ፋሚሊ ሊመስረት ፋሚሊ ያገኛለሁ ከዛ በኋላ የራሴን ድርጅት ልል ችላለሁ ከዛ በኋላስ ምን ላድርግ ነው የሚሆነው ማንን ልሆን ማለት መስጠት ነው መርዳት ነው ለሀገር መመለስ የሚባሉ ነገሮች አለ ከሃቪንግ ወደ ቢንግ ሲሸጋገር ነው የሰው ልጅ ደስተኛ የሚሆነ ነው የሚለው ስለዚህ በትምህርት ደስታ ይገኛሉ ሲባል አሁ ስትመረቂ ጊዜዊ ደስታ ልታገኘ ትችላለች ባገኘሹ ኳሊቲ ኤዱኬሽን ባገኘሹ እውቀት ዋናው ነገር ግን እውቀት ላይ ነው ማውሎ ነው የሁሉም የሳይንቲስቶችም የፈላስፎችም የሃይማኖት መምህራንም የተስማሙበት ለሌሎች በጎ ነገር በማድረግ ነው የሰው ልጅ ደስተኛ ሊሆን የሚችለው ነው የሚለው ስለዚህ ዋናው ደግሞ ከፍልስፍና አንጻር ምንድ የሚለው ለሌሎች ያለኝን ነገር በጎ ነገር ላይ እንዳውለው የሚያስችለኝ እውቀት ሲኖረኝ ስለዚህ ጥበብ ያስፈልጋል ማለት ነው ስለዚህ ያለኝን ነገር በሙሉ ለበልካም ነገር እንዳውለው የሚያስችል እውቀት ካለኝ ደስተኛ ሆናለው ነው እንግዲህ አድማጭ ተመልካቾቻችንም እንግዲህ ይህን ሀሳብ ይጋሩታል ሀሳብ አስቴቶቻችንም ኮመንት ላይ በማስፈር የውይይታችን አንድ አካል ይሆናሉ ብዬ አስባለሁኝ አንድ ጥያቄ ደግሞ ላንሳልሽ ቅድም ከተናገርው በመነሳት ፈረንጆች ደስታን ለማግኘት ወይም አንድ ደስተኛ እንዲሆን ወዴት ነው መሄድ ያለበት ሲባል ወደ ማህበራዊ ህይወት መመለስ አለበት እንዲህ ማድረግ አለበት አብሮ ቡና መጠጣት አለበት ሻይ መጠጣት አለበት የጉዝጉዞ ማድረግ አለበት የሆነ ብትን ያለውን ነገር መሰብሰብ አለበት የሚል ጥናት እንዳለ እና እየተገበሩት እንደሆነ ነው ቅድም የነገርሽኝ እኛ ኢትዮጵያውያኖች ከቅድመ ያቶቻችን ከድሮ ጀምሮ ከመንግስታቶቻችን ከጼ ሚኒሊክ ጀምሮ ከታች ጀምሮ ብንነሳ ይህ አብሮነታችን ተጠናክሮ የነበረ አሁን ላይ ስንመለከተው ግን በተን በተን ማለት ሰዎች የመለያየት ከአንድነት ይልቅ ወደ ተለያየ ቦታ ሁለት ሶስት ሆኖ የመለያየት ነገር እየታየ ነው እና ይህንን የዚህን ሂደት መጨረሻው ምናልባት ፈረንጆቹ አሁን እነሱ እያመጡት ያለውን ነገር እኛ እያጣ ነው ያለ ነው የሚል እምነት አለኝ እና አንቺ ስበዚህ እዚህ ላይ አንድ ጥሩ መልክት ማስተላለፍ ምፈልገው ምንድን ነው የእኛ ትውልድ ነው እየተብላሽ ያለው እንዲሁን የእኛ እናቶች አባቶች ትልልቅ ሰዎች ውስ ያላቸው እምነት ያላቸው ፍቅር መተሳሰብ እንዳለ ነው አሁን ይሄን እያጣ ነው ያለው ነው ነገር ብዙ ተጽዕኖ አለበት ብዙ ፋክተር አለው ግን አንዱ እኔ ማስተላለፍ ምፈልገው አንዱ ፋክተር ምንድን ነው ግሎባላይዜሽን የሚባል ነገር አለ ግሎባላይዜሽን ምንድን ነው ብዙ ምሁራኖች ግሎባላይዜሽን ላይ ጥናት ያደረጉ ምሁራኖች አንድ ዴፊኒሽን አልሰጡትም? አንድ ትርጉም አልሰጡትም? ግሎባላይዜሽን ምንድን ነው የሚለውን ማለት ነው አምስት ትርጉሞች ተሰጥተውታል ከነዛ ከአምስቱ ትርጉሞች አንዱ ግሎባላይዜሽን ኢዝ ዌስተርናይዜሽን የሚል ዴፊኒሽን ነው የተሰጠው ከዛ ግሎባላይዜሽን ኢዝ ዌስተርናይዜሽን ብለው የተቀበሉ ማህበረሰቦች ደግሞ የትን ያሉት ሲባል ዴቨሎፒንግ ካንትሪ ውስጥ ይሄ ገና ታዳጊ ሀገራቶች ውስጥ ያሉ ማህበረሰቦች ናቸው እነዛ ማህበረሰቦች ደግሞ አፍሪካ ውስጥና እስያ ውስጥ ያሉት ና አፍሪካ ውስጥ ያሉት ተብሏል እንግዲህ በጥናት ማለት ነው ይሄ ተብሏል ስለዚህ እኛ ላይ የደረሰብን ተጽዕኖ ምንድን ነው ዌስተርናይዜሽን እንደ ዘመናዊነት ወይም እንደ ግሎባላይዜሽን ያየንባቸው ጊዜያቶች ነበሩ ስለዚህ የራሳችንን ነገር የጠላንበት በራሳችን ነገር ያፈርንበት የራሳችን ነገር የተሸማቀቅንበት ጊዜ ነበረ በተቃራኒው ግን አሁን ግን ስናየው የእኛ ነገር በፍጹም ፈረንጆቹ ደግሞ አድሚት አያደረጉ አያምኑልሽም ለምሳሌ ኢትዮጵያውያን ወይ አፍሪካውያን ጥሩ የሶሻል ላይፍ እሴት አላቸው ብለው በፍጹም አያምኑ ዲስከቨሪ የጥናት ውጤት ነው የሚያደረጉት እነሱ ጥናት ሰው ደስተኛ ለመሆን ከፈለክ ወይም ጥሩ ዴቨሎፕመንት ለማግኘት ከፈለክ ማህበራዊ ህይወት ያስፈልጋል ብለው እንደ ዲስከቨሪ ነው የሚያሳዩሽ እንጂ አፍሪካውያን እንደዚ አይነት እሴት አላቸው ኤዥያዊ እንደዚ አይነት እሴት አላቸው ብለው ከኛ ሼር የማድረግ እንትን የላቸውም እነሱ እኛ ግን ኢንተሌክቹዋል ይሄ በእውቀት ላይ መሰረት ያደረገ ሙግት ያስፈልገናል ብዙ ምሁራኖች እንደ ዶክተር መስከረም ለችሻ እነ ዶክተር ሰለሞን በላይ እና ሌሎችም ምሁራኖች በጣም ዞሮ ዞሮ ወደ ሀገራችን እየተመለሱ ወደ ሀገራችን ወደ ራሳችን እሴት እንመለስ እያሉ ያሉ ምሁራኖች አሉ ከነዛ ካፈራቻቸው ልጆች አንዷ ነኝ አብዱልፈታህ አብደላም እንደዚህ የባህላዊ እርቅ ስርዓት ላይ ጥናት እያደረገ ፐብሊሽ እያደረገ ያለ ሰው ነው እነሱን የመሳሰሉ ምሁራኖች ወደ ራሳችን እንመለስ እያሉ እየሞገቱ ነው ያሉት ስለዚህ ለመጠቅላል ያህል ስተርናይዜሽን ይሄ ግሎባላይዜሽን ስተርናይዜሽን ነው ብለን የተቀበልን ማህበረሰቦች ነን እድገት የሚመስለን ፈረንጅ ያደረገውን ነገር ማድረግ ነው እድገት የሚመስለን እነሱ የተናገሩት እነሱ የለበሱት እነሱ የበሉትን ስናደርግ ነው ያደግን ወይም ዘመናዊ የሆንን ይመስልን ግን አይደለም ያ አይደለም የኛ ረቂቅ ነው በቃ ፈላስፎች ያልደረሱበት የእነሱ ሀገር ሳይንቲስቶች ያልደረሱበት የሚገርም ሴት ነው ያለን እኛ ኢትዮጵያያኖች እና ግን አንድ መልእክት ከዚህ ጋር ተያዘ ማስተላለፍ ፈልገው ቡና መጠጣቱ ይጠታ ምክንያቱም ይሄ የሰው ልጅ በቀን በቀን የሚገጥመውን ቻሌንጅ በተለይ ሴቶች ቀን በቀን ቤታቸው ውስጥ የሚደርሱባቸውን ቻሌንጅ ተገናኝተው ቡና ሲጠጡ ነው የሚነጋገሩት አይዞሽ እንደዚህ አርጊ እንዲ የሚባባሉት ስለዚህ ሪሊፍ ያገኛሉ ምክር ያገኛሉ በብቸኝነት አይሰቃዩም ስለዚህ ጥሩ ማህበራዊ ህይወታችን ጥሩ ነው ማለት ነው ከዚህ ጋር በተያዘ መንገድ ምፈልገው ምድ ነው አሁን ላይ ግን ቡና ስንጠጣ ትንሽ ሀሜት የምትባል ነገር አለች በጣም ቢቀርሻ በብቸኝነት መሞት ይሻላል የሚያስብል ማለት ነው እሷን ነገር እንተዋት በቃ ሁሉ ቦታ ታወቅንበት በቃ ይሄ የሚፈልገውም የማይፈልገውም እርስ በርሱ ጥሩ እንትኔ ለማሁን ትፈር ያለሽ ሶሻል ላይፉን ትፈልግ ዋለሽ ግን የሚደርስብሽን ነገር ታቂ ስለዚህ ቅርብኝ ታያለሽ በቃ አንዳንዴ ይሄ ግሎባላይዜሽኑ ብቻ ሳይሆን ከቅርብ ጊዜ የመጣው ይሄ መጨካከኑ መተማማቱ ምናም ምናምን ያመጣው ነገር አለ እና ያቺ ነገር ብንተዋት እና ብናስተካክላት እንደውም በቅርቡ ኔዋ ኔትወርክ ኦፍ ኢትዮጵያን ውመን አሶሲሽን የሚባል ድርጅት ያቋቋመው ኢትዮጵያን ውመን ፒስ ቢልደርስ የሚባል አለ ባለፈው ጦርነት ሲፈጠር ለዛ እንደ ሪያክሽን የተፈጠረ ድርጅት ነው እንትን ነው ሙቭመንት ነው እና የተለያዩ ስሯት ኢትዮጵያ ውስጥ በሙሉ ያሉ ሴቶች በግላቸው እንደዚህ ኮንፍሊክት ላይ ሴቶች ላይ ሰላም ላይ የሚሰሩ ወጣቶች ድርጅቶች ምናምን ተሰብስበው ኢትዮጵያን ውመን ፒስ ቢልደርስ ተብሎ የተመሰረተ ነው እዛ ውስጥ አለውበትን እና ቡና ለሰላም የሚባል ፕሮጀክት ባለፈው ነበረ ተቀርጾ ስንሰራበት ነበረ ብዙ ጊዜ ቡና ላይ ቁጭ ብለን ሀሜት አርገነዋል በቃ እና ሶሻል ላይፍንም እንድጠዩ እያደረገች ነው አይጋብዝሽም እንመለስ እንላለን ግን እንዴት ነው የምንመለሰው ስለዚህ ማስተካከል ማጥራት ያለብን ነገር አለ ስለዚህ ወደ ሶሻል ላይፍም ለመመለስ አንደ ማስተካከል ያለብን ነገር አለን እና ቡና ለሰላም ምንድነው አላማ ቡና ላይ ስለሌላ ሰው ማብራት ሀሜት ምናምን ትተን እስኪ ስለ ሰላም እናውራ እና ብዙ ሴቶች ፕሮጀክቱ ላይ ያናገር ናቸው ሴቶች በጣም ብዙ ለውጥ አብጥተናል ብለው የራሳቸውን ምስክርነት ሲሰጡ ነበረ ከዛ ሞኒተሪንግ ላይ ስናየው ማለት ነው እና በቃ ያጠፋናትን ነገር አስተካክለን ብንመለስ ወደ ነበርንበት ወደ ቀድሞ ይሄ በጣም የማይረሳው አሁን የዘጠናዎቹ ልጆች ተብሎ እንደዚህ ሀገሩን ያጥለቀልቀው ያን የመሰለ ህይወት የሰጠን ማህበራዊ ህይወታችን ነው ስለዚህ እንመልሰው ግን ስንመልስ ደግሞ አሁን በራችሁን የዘጋችሁ ክፈቱ ማለት አልችልም መጀመሪያ ለራሳችሁ ፕሮሚስ በቃ እዛ ጋ ሄጂ ሰው ለማማት ወይም ሰው ሲያሙ ለመሳተፍ ለመተባበር ሳይሆን እንተወው እና እስቲ ስለ ሀገር እናውራ እስቲ ስለ ልጆቻችን እንደ ድሮ ማለት ነው የድሮቹ ምንድን ነበር የሚያወሩት ብለን እንደ እኔ አሁን የማዬ ነው ያደጉት ያቴ ጋ ጓደኞቹ አንድ ክብ ሰርተው ምናምን ሲያወሩት እዚህ ይለኛል ቡና እየጠጡ ነው ምን ነበር የሚያወሩት ስለ ቤተሰቦቻቸው ነው የሚያወሩት ለምሳሌ የዛኔ ስለ ሰው ቢወራ እንኳን አልፎ ይሄ ወደ ተንኮል ወደ ክፋት ይሄ አታክ ወደ ማረጋ ይሄድም ቢያወሩ እንኳን እንደ ኢቨንት ነው የሚያወሩት እንደዚህ ኮ ተፈጠረ እንዲ ኮ ተፈጠረ ብሎ ኢቨንቱን ከማውራት ውጭ ሄዶ እንደዚህ ሰውን አታክ የማድረግ ነገር ሄዶ ይሄ በቃ አቢዩስ ውስጥ ከማድረግ ቨርባሊም ሆነ ፊዚካሊ ማለት ነው አይደርስም በቃ ቢያወሩ እንኳን ስማን ታሪክ ሽ እንዲህ ተባለ ኮ የሚባል አይነት ነገር አይደለም አሁን የዛን ሲወራ የነበረው በሰላም መንገድ ቢወራም እንኳን እንዲህ ሆነ ተብሎ ትምህርት የሚወስዱበት ነው እንጂ ወጥቶ ከዛ በኋላ ሲወጡ ስለነዛ ሰዎች እንደገና ያችን ወይም የተወራባትን ሴት ሲያገኙ ያችን ሴት የማንቋሸሽ ሌላ ነገር የመናገር አይደለም አሁን ግን የሚታየው ተሰብስበው እንዳወሩባት መንገር እከሌኮ እንደዚህ አለሽ እከሌኮ እንደዚህ አሉሽ እየተባለ ወንድም ቢሆን አንተ እንደዚህ ነህ ሰማን ልህጎ ጉድህን የሚባልበት አይነት መንገድ አይሁን እያለ ያለ አሁን ለምሳሌ የዛን የሆነ ጊዜ ችግር የሆነ ሰው የሆነች ሴት ቤቷ ውስጥ የሆነ ነውር የሆነ ነገር ችግር ቢደርስባትና ለጓደኞች ሀብትን ነገር ገመናዋን ሸፍ ነው ተረዳተው ችግሯን ቀርፈው ባይቀርፉትም ቀንሰውላት ምናምን ነው ንት የሚለው አሁን ግን አንድ የራይድ ሹፌር ምናለኝ እንደው እኔ እንደዚህ አይነት ነገር ስለምወድ ነው መሰብሰብ ከሰቡ አወራለሁ እና አንዷ ሴት ስለማላቃት ችግር የለውን ብነግርሽ ማለት አሪኳል መጣችና እንደገባች በቃ ሰላም አለችኝ አወራችኝ ናምና ዝርግፍ አርጋ የሆዱ ሚስጥሯን በቃ የደረሰባትን በትዳሯ በጣም ቻሌንጅ በቃ ትልቅ በቃ ሚኒስጥር የሚባል ነገር ነገረች ነው ለምድን ነው የምትነግርኝ እኔ ማለት ምን አረገልሻለሁ እንደዚህ ሚስጥርሽ እንደዚህ አይነት ትልቅ ነገር የምትነግሪ ለምድን ነው ስላት ዛሬ ለጓደኞቼ ወይ ለጎረቤቶቼ ብናገር አይረዱኝ መጠቋቋሚያ ነው የሚያደርጉኝ ማነናምኝ የባሰ እንትን ነው ያው ነው የሚያደርጉኝ እንጂ አይረዱኝም እዚህ ደረጃ ደርሰናል አሁን ስለዚህ ለማታቅነው ሰው ተናግራለማታቅነው ተንፈሳለች ስለዚህ መተንፈሻ ያስፈልገናል ነው ሰላማዊ ለመሆን ደስታችንን ለማግኘት የእያንዳንዳችንን ችግር የምንሸከምበት አቅም ሊኖረን ይችላል መኖር አለበትም እኔ ያንቺን መስማት አለብኝ አንቺ የኔን መስማት አለብሽ ሚስጥር መጠበቅ አለብሽ ሚስጥር መጠበቅ አለብኝ ያንን አብሮነታችንን ቡና እየጠጣን የምናወራውን ምሳ የምንጨዋወተውን ነገር ለሰላማችን ደስተኛ እንድንሆን እንዲያደርገን እንጠቀምበት ነው እንመለሰው ያለፈውን ኢትዮጵያን ኢትዮጵያ ያደረጋት ማህበራዊ ህይወታችን ከነ ሙሉ ጤንነቱ ይመለስ ነው ነው አይመለስ አለልም ሲመለስ ግን አሁን ብዙ ወጣቶች የተማሩ ሴቶች ምናምን እንደዚህ አይነት ህይወት ውስጥ ግቢ ብትያቸው አይገቡም ለምን እያዩት እንደዚህ አይነት ይሄ በቃ ኋላ ቀርነት ነው የሚሉት ትክክል ነው ሰውን በችግሩ ጀጅ ማድረግ በችግሩ መርዳት ነው እንጂ ጀጅ ማድረግ ይሄ እርስ በርስ እንትን ማለቱ ትክክል አይደለም ግን ጤነኝነቱን የጠበቀው የድሮ ማህበራዊ ህይወታችንን ግን እንመልሰው ነው ብለ እንዴት እንመልሰው ነው አሁን የሁሉ ጥያቄ ቢሆን ደስ ይለዋል እኮ ሁላችንም ቢሆን ደስ ይለናል አሁን ለምሳሌ ጓደኛ ስትኝ የድሮ የጥንቶቹን ነው ምናፍቀው ለምን እዚህ ጋር ዛሬ ያወቅኳቸው ወይ ትላንት ያወቅኳቸው ጓደኛ ላደርጋቸው አልችልም ምናልባት እኔስ ጓደኛ ሆኛቸው አለው ልትጎጅም ትችላለች ጓንች ትክክለኛ ጓደኛ ሆነች ቀርበሽም ልትጎጅ ትችላለች በሌላው እና ሁሉም ያው ስለሚመስለን ልንሸሽ እንችላለን ነገር ግን የድሮቹን የትምህርት ጓደኞቻችን ስናገኝ ጓደኛ ኮ የድሮ በቃ ብለሽ ልብሽ እርፍም ይልበታል ያንን ጊዜ በማስታወስ ማለት ነው እና ይሄ ጊዜ ለምንድን ነው እንዲ ሊሆን የቻለው በኛ ጊዜ በተለይ ደግሞ አሁን ቀጥሎ በልጆቻችን ምን ሊሆን ነው አሁን እንዲህ የሆነው ቀጥሎ ያሰጋል በጣም ልጆቻችን ነው ያሳዝኑናል ስናስበው አንጅም ገና ካልወለድሽ እንግዲህ የምወልደው ልጅ ምን ሊሆን ነው ወልጃለሁኝ ልጆች የምን አይነት ህይወት ነው እንግዲህ ከዚህ በኋላ የሚጓዙት እንዲህ ተፈራርተው ወደዛ ወደዚህ ተባብለው ለብቻቸው የሚጓዙት እስከ መቼ ነው የሚለውን ነገር ስታስቢው እጅግ በጣም ነው ነው እኛ ያገኘ ነው በጓደኝነት አሁን አንጂ በጓደኝነት ያሳልፍሻቸው አሁንም ድረስ የምትወጃቸው ጓደኞች ሊኖሩች ይችላሉ አሁን አዲስ ባፈራ እንዲህ አይነት ጓደኛ ያገኛለ ወይ ብለ ስታስቤ ትውልዱ ላይ ስታዩ አንደኛ በጣም ራስ ወዳድ ሆኗል ሁሉም እኔ ልቅደም እኔ ብቻ ነው የሚሄዱት ሀዘን የሚባል ከውስጣቸው እየጠፋ ነው ለምን ኬታ መጡት አሁን የኔ ልጅ ይህንን መንፈስ ኬታ መጣው ይህን ስሜት ኬታ መጣው ማጋ ችግሩ ያለው እኔ ጋር መንግስት ጋር ትምህርት ቤት ማህበረሰቡ ውስጥ ጎረቤት ሁሉም ይጠይቃል ይሄ ነገር እና በጋራ ምንድን ነው ማድረግ ያለብን ለምሳሌ አንድ መረጃ አይቼ የነበረ ቅድም ለቅሶ ላይ ህብረተሰቡ ይህንን የሚሸከምበት ትከሻ እንዲኖረኝ ደንዳና ልብ እንዲኖረኝ አድርጎኛል በቃ ሀዘኑ እንዳለ ሆኖ ግን እንድቀበል እኔ ህይወቴን እንድቀጥል ረድቶኛል ብለሽ ነበረ አሁን ባለፈው የወጣው አንድ መረጃ ግን ከነቅሶ መልስ ድንኳን ውስጥ ህዝብ መሰብሰብ የለበትም የሚል ነገር አይቻለሁእና እኔ ይህን እንቃወማለሁ እኔም በጣም ነው የምቃወመው ፈረንጆቹ አሁን እንዳልኩሽ ጥናት ሲያደርጉ ኮሌክቲቭ ኢፊኬሲ ብለው ነው የተመለሱበት ኮሌክቲቭ ኢፊኬሲ ማለት ምንድነው የጋራ ጥረት ማለት ነው ለምሳሌ ጥሩ ምሳሌ የሚሆነው ለዚህ ምንድን ነው ለምሳሌ አንተ የጎረቤት ልጅ መንገድ ላይ አታክስ ይደረግ ወይ ሰዎች ሲጎዱት ብታይ ዝም ብለ ታልፋለህ ወይ ብዙ አሁን ውጭ ሀገር ሄደው የመጡ ሰዎች ሲነግሮች እንደዚህ ፍርጥ ብቲ ዞር ብሎ የሚያይሽ ሰው የለም ነው ኢቨን አሁን ባለፈው አፍሪካ ዩኒየን ኮንፈረንስ ነበር እና አንድ የጓደኛችን ልጅ ከውጭ መቶ ውጭ ነው ያደገው የተማረው እና ምንድነው ምንድን ነው ከካናዳ ነው የመጣው ካናዳ እና ኢትዮጵያ ውስጥ ያየኸው ልዩነት ስለው የዶክተር ሰለሞን በላይ ልጅ ነው በዚህ አጋጣሚ ካዩት ማለት ነው እና ያየኸው ልዩነት ስለው ካናዳ ውስጥ አለ አንድ ሰው ኬክ ሲበላ ብቻውን ነው የሚበለው አለ ኢትዮጵያ ውስጥ ግን አንድ ኬክ ለአምስት ተካፍሎ ነው የሚበሉት ይሄ ናይቻለው አለ እና ይሄ አንዱ የጋራ ይሄ አብሮ የመኖር እሴታችን ነው ደስ ይላል በርታው ነው ግን ቅድም ያልሽው ነገር ለምሳሌ ሰው ሲሞት እኮ እዝን የሚባለው ነገር እኮ አንተ ሀዘንተኛ ነህ ቁጭ በል እኔ ሰውን አበላላሃለው ማለት ነው እኮ ይሄ ከጀርባ ያለው ዲፒንሳይድ ያለው ሳይኮሎጂ ያ ነው መልክቱ እኔ ያለው ቁጭ በላን ተረፍ ነው እኔ ያስተናግድልለው ሰውን ነው ሰው ሲመጣ ጠገብሽ ሲቀመጥ ሀዘኑ ቀላል እንዳልሆነ ያውቀዋል። ከባድ እንደሆነ ያውቀዋል። ቁጭ ብሎ የሚያጽናናሽ እኮ ለዚህ ነው እኛ ራስን በማጥፋት ይሄ በሀገር አቀፍ ደረጃ ከፍተኛ ውጤት እያስመዘገብን ያለው ነው ለዚህ ነው ሪሊፍ ታገኛለች ሰው ያጽናናሻል ያበረታሻል ያስረሳሻል ከዛ ወደ ስራሽ በጥሩ መንፈስ እንድትሄጂ ያደርግሻል ማለት ነው እና ድንኳኔ ቅር ምና የሚባለው ነገር እኔ በፍጹም እቃወማለሁ እና ይሄ የጋራ የማህበረሰብ የጋራ ጥረት የሚባለው እሱን ይነካል ሌላው አንድ ከዚህ ጋር በተያዘ ማስተላለፍ ፈልገው ያለህበት ማህበረሰብ አሁን ኢንተርናል ኳሊቲ ኦፍ ላይፍ እና ኤክስተርናል ኳሊቲ ኦፍ ላይፍ ይባላል በሳይንሱ ማለት ነው ኢንተርናል ኳሊቲ ኦፍ ላይፍ የሰውየው ፐርሶናሊቲ ነው አቅሙ የመኖር አቅሙ ነው ኤክስተርናል የሚባለው ግን ማህበረሰቡን ያካትታል ያለህበት ማህበረሰብ ጀጅመንታል ነው አደለም በጣም ጀጅ የሚያደረገ ማህበረሰብ ውስጥ ካለህም ደስተኛ ላትሆን ትችላለን ሰላማ ህይወት መኖር አችልም በእያንዳንዱ ነገር የሚፈርድብሽ ናም ከሆነ ማለት ነው ስለዚህ የማህበረሰቡ ኳሊቲ ራሱ የህይወትን ኳሊቲ ይወስነዋል ይላል ማለት ነው እና ለማለት የፈለግኩት ምንድነው ማህበረሰብ ኢትዮጵያ ውስጥ ብቻ ያለ ብዙ ሌላ አለም ላይ የሌለ ነገር አለ ለምሳሌ እኔንም የሚለው ቃል ከኢትዮጵያ ውጭ የትም አለም ላይ ያለ አይመስላል እኔ እኔን ይመመኝ እኔን ይመመኝ በቃ ለምሳሌ ዶክተር መስከረም ብለች ሳብ ቅድም እሱ የጻፈችው ኢትዮጵያ የሚለው መጽሐፍ ላይ እነሱ ቀደምት ኢትዮጵያያን ናቸው ብላ አድጊው ታደረጋለች እዛ ላይ ጤና ይስጥልኝ የሚለው የኢትዮጵያውያን ሰላምታ ኢትዮጵያውያን ለደስተኝነት ጤና ወሳኝ ነገር እንደሆነ ያውቃሉ ሰላምታቸው ጤና ይስጥልኝ ለአንተ ጤና ይስጥህና እኔ ይደሰታለው ነው መልክቱ በቃ ለሌሎች መልካም ማድረግ ለሌሎች በጎ ነገር ማለግ ለሌሎች ጥሩ ነገር ማድረግ ማለት እና ይሄ ከለቅሶ ስንመለስ ድንኳን ይቅር የምትሉ ሰዎች በኋላ በሱሳይድ ሬት ራስን በማጥፋት አንደኛ ስንሆን እንዳትጸጸቱ እነሱ እነ ሪቻርድ ላየርድ ፕሮፌሰር ሪቻርድ ላየርድ የኦክስፎርድ ዩኒቨርሲቲ ኢኮኖሚስት ወደ ሶሻል ላይፍ እንመለስ እያለ ነው እያሉ ነው እንደነሱ አይነት ምሁራን ማለት ነው ወደ ማህበራዊ ህይወት እንመለስ እያሉ ነው ማህበራዊ ህይወት ብቻም አደለም ወደ ሃይማኖት እንመለስ እያሉ ነው ሃይማኖታችን ነው ይሁን ብዙ ጊዜ ስታሰዊው ከሃይማኖት የምታገኙ ሪሊጂስ ቫሊዩ ነው ስፒሪቹዋሊቲ የሚሰጥሽ አንቺ ላይ መጥፎ ማድረግ ማትፈልጊው ሌላ ላይ አታርጊ ወንድምሽ እንደራስሽ ወደ ደጅ እደዚህ ይሄ በአብርሃሚክ ሪሊጅኖች ውስጥ ያለ ነገር ለሌሎች በጎ ማድረግ ለሌሎች መልካም ማድረግ ማለት ነው አብሮ መኖር መተሳሰብ ማለት ነው ስለዚህ በፍጹም ይቅር በሚለው እኔ አልስማማም ከዚህ አንፃር ማለት ነው ጥያቄው ከተመለሰ እሺ እጅግ በጣም ነው ማመሰግነው ምክንያቱም ልክ ብለሻል እነሱ ወደዚህ እየመጡ ነው እኛ ደግሞ አይ ብለን እየተው ነው ከስር ከስር ብዙ ነገሮች ብዙ ይሄ ያረጀ ነው አጉል ባህል ነው የዱሮ ስርዓት ነው እያልን ብዙ የምንተዋቸው ግን እኛን እየጎዱን ያሉት ትውልዱ አሁን ያለበት ደረጃ እንዲደርስ ያደረጉት ራሱ አንዳንድ መቅረት የሌለባቸው የአብሮነት ማጠናከሪያዎች እንደዚህ የተገመደ ነው አለት እያንዳንዱ ጉዟችን የተገመደ ነው ከጎረቤት ጋር ከዘመድ ጋር ከህት ጋር ከወንድም ጋር እና አሁን እርስ በርሰ ቤት ውስጥ እኳን አንድ ቤት ውስጥ ኖረን እኮ በፍጹም የምንለያይ ሰዎች ሆነናል ያለምን ሆነ ስምን ያ ከውጭ የመጣውን ባህል እያስገባን ስለሆነ ነው በቃ ስለዚህ ይሄ ነገር እነሱ እንኳን ጎርቷቸው ወደዚህ እየመጡ እኛ ከላይ ጀምሮ ባለው መዋቅር ደግሞ ይሄ ነገር መቅረት አለበት መቅረት አለበት የሚለው ነገር እየጎዳን ነው የሚለውን የዛሬው መልክታችን እናደርገው ምጨምረው አለ ምናልባት እዚህ ላይ ነው ወይ ላይ እዚህ ላይ ለመጨመረ ካስፈለገ እስቲ የምሁራኑንም ጩኸት እኔ ጽሁፍ እጽፍ አለው እየሻለው አንድ ቀን ይታተማል እጽፍ አለው እዚህ ጉዳይ ላይ በደንብ ሌሎችም ተያያዥ ጉዳዮች ላይ እና የምሁራኑን ጩኸት እናዳምጠው በእውቀት ይበልጡናል በትምህርት በእድሜ ይበልጡናል ይሄ በልምድ በህይወት ልምድ ይበልጡናል ብዙ ያዩት እና የተረዱት ነገር አለ በቃ ከኛ የበለጠ አለምን አይተዋል ዞረው በጣም የተረዱትና ያዩት ነገር አለ እና ከነሱ እስ እንማር እንስማቸው እስቲ ሳይደክማቸው በፊት እንዲኮ ብለው ነበር ከማለታችን በፊት እስኪ ምንድን ነው የሚሉት እነዚህ ሰዎች ብለን እንኳን አትሊስት ወደ ራሳችን የመመለሱን ዘመቻ እናጧጡፈው ነው ምለው ቡታን የምትባል ኪንግደም ናት ለመጀመሪያ ጊዜ የማህበረሰብ ደስተኝነት ደስተኝነት በማህበረሰብ ደረጃ እንዲጠና ያደረገችው ማለት ነው አጠቃላይ የደስተኛ የሆነ ማህበረሰብ ምክንያቱም ሳይንሱ ያረጋገጠው ደስተኛ ሰዎች ኢነርጄቲክ ናቸው ፖዘቲቭ ናቸው ተግባቢ ናቸው የመስራት አቅማቸው ከፍተኛ ነው ጤነኞች ናቸው እድሜያቸው ረጅም ነው ምናምን ስለዚህ ሲሰሩ ፕሮዳክቲቭ ይሆናሉ ነው ውጤት ያመጣሉ ስለዚህ ኢንካምንም ጀነሬት ማድረግ ይችላሉ ስለዚህ እድገት በዚህ ይመጣል ብለው በማህበረሰብ ደረጃ። ጂኤንች ግሮስ ናሽናል ሃፒነስ ነው የሚያስፈልገው ለሀገሬ ብለው ነው ትንሽ እያገርናት ቦታ ከዛ ነው ዩናይትድ ኔሽንስ ዩኤንዲፒ የዴቨሎፕመንት ፕሮግራም ወስዶ በየአመቱ ናሽናል ሃፒነስ ሪፖርት ወርልድ ሃፒነስ ሪፖርት እያለ የየሀገራትን የደስተኝነት ራንክ እያጠና የሚያወጣው ቤት በጣም አመሰግናለሁ ደስ የሚል ውይይት ያደረግ ነው የህይወት ገጽሽን እንግዲህ ከተለያየ አንቀጽ ነገሮች እየጎተት እያወጣሽ ከኔች ስተት ተማሩ የኔን መንገድ ደግሞ በዚህ መንገድ ጠቅሞኛልና ተጠቀሙበት በማለት ህይወትሽን በዚህ መልኩ አስቃኝ ተሽናል በጣም እናመሰግናለን በመጨረሻ ስለ እናትሽ ነግረሽኛል ስለ አያትሽ ነግረሽኛል ስለ አባትሽ ደግሞ ነገር በመቀጠልም ደግሞ ማመስገን ያለብሽ አካላቶችን አመስገኝልኝ ከዛ ውይታችን እንቋጭ እሺ በጣም አመሰግናለሁ ይህን እድል ስለሰጠሽኝ ምክንያቱም አባቴን በጣም ነው መወደው ከአባቴ ጋር ያለኝ ጊዜ ምንድነው ያው ልጆ ነው እናቴ ሄድኩት አባቴ ጋር ግን ቅዳሜ ነው ሁድ አድር ነበር ብዙ ጊዜ እና አባቴን በጣም የማደንቀው አደንቀዋለሁ ልጅ እያለሁኝ እሱ ጋር አድር ነበር እና ስናድር እንደውም ጽሁፌ ላይ ጽፍ አለው እዛ ላይ ብዙ ጊዜ ጽፌ አባቴን ማለት ነው እንደዚህ መደብ አለችን ቁጭ ብለን እስከ ለሊቱ ዘጠኝ ሰዓት ምናምን እንቆያለን እያወራን እና የምናወራው ግን ምንድነው በቃ ስለ ሳይንስ እናውራለን ስለ ሀልተ እግዚአብሔር እናውራለን ስለ ኮንሽስ ማይንድ አንኮንሽስ ማይንድ ድሮ ልጅ እያለው ማለት ነው ሙዚቃ አለ ሃይማኖት አለ በቃ ማናውራው ነገር የለም እና እያስተማረኝ እያወራን መጽሐፍ ሊስት ያውጣልኛል ይሄና ብ ይሄና እያለ እንነጋገራለን ዲስከስ እናረጋለን ጥያቄ ይጠይቀኛል ስታድግ የምትመልሽልኝ እያለ ማለት ነው እና በጣም አይምሮ ላይ ሰርቷል አባቴ በቃ በተግባር ነው የሚያሳየኝ ህይወትን እና አንድ እንደው የማረሳው ከጻፍኩት ውስጥ ልክ አዳማ ዩኒቨርሲቲ ደርሶኝ ልሄድ የተዘጋጀው ነገ ጠዋት እሱ ሊወስደኝ እሱ ሊወስደኝ ነገ እሱ ሊወስደኝ ዛሬ ማታ ብረ ነበር እንደዚሁ እና ማታ ላይ እንግዲህ በተራ በተራ ነው የምናወረው ቶፒኮችን እና ዛሬ የዛሬው ምሽት ርዕሳችን እንደዚህ ዴራታ ነው አለኝላ ጀመርን ማለት ነው እንደዚህ ማለት የህይወት መሰረታዊ መመሪያ ዘዴ ተብሎ የተተረጎመ መጽሐፍ ነው እዛ ውስጥ አንድ የቢራቢሮ ታሪክ አለች እና ምን ብሎ ነገረኝ እሱ መጀመሪያ እቺን አባትሽን ስላልሽኝ እቺን እንትን ማለት ስለፈለግኩ ነው በሱ ስም እና ምናለኝ ለምሳሌ አንቺ አሁን አዳማ ዩኒቨርሲቲ ሄደሽ ሲቸግርሽ ኔጋ ነው አለ የሆነ ነገር ሲቸግርሽ ትደዊ ያለሽ ስትደዊ እና መጣው ነገ እና ግን አልመጣው አለኝ ለምን እለዋለሁ ድጋሚ ትደው በጣም ትበሳጫለሽ የኔ ከችግሩ የበለጠ የኔ መቅረት ያበሳጭሽ እና ድጋሚ ስደዌ አሁንም መጣው ብዬ ሽቀራለሁ እንዲህ ላይ እየነገረኝ መበሳጫለሁ እና መጨረሻ ላይ በጣም ልህይዝሽ እና በእኔ መቅረት በራስሽ መንገድ ሶሉሽኑን ትፈልጊዋለሽ መፍትሄ ሆኑ እና ያ ወደ ላቀ ማንነት የሚያደርስሽ ደግሞ እሱ ነው በራስሽ መንገድ የምታገኙ መፍትሄ ነው እና ህይወት እንደዚህ ናት ና ብሎ ያስተምረኝ ነበር ዴዚ ደራታ ላይ አንድ የሆነ ገጽ ላይ ቁጥሩን አላስተውሰም ገጹ እዛ ገጽ ላይ ያለውን የቢራ ታሪክ አውጥቶ አስነብሩ የቢራ ታሪክ ምንድነው የሚለው አንዲት የቢራቢሮ ቢሮ የህይወት ውደት አላደል ሳይክል እጭ ቡሽ ምናምን ያለ ቢራ ቢሮ የሚሆንበት እና የባዮሎጂ ክላስ ነው የባዮሎጂ ክላስ ውስጥ አስተማሪው ያቺን ቢራ ቢሮ ወደ ቢራ ቢሮ ወደ የምትቀየርበት ፖይንት ላይ ትቷቸው ወጣ ማንም ሰው እንዳይነካት ብሎ እዋት ብሎ ወጣ አስተማሪው ከዛ ልጆቹ እያዩት እያለ በጣም ትፍጨረፍጨራለች እንደዚህ ፈልቅ ወታ ለመብረር ማለት ነው ስትደርስ ስትመለስ ስትደርስ ስትመለስ ያዩትና ያዝኑላታል ከዛ አንዱ ተማሪ ፍልቅቅ ያረግላታል ከዛ ግን መብረር አልቻለች እና አስተማሪው ሲመለስ የሆነውን ነገር ያያል ለምድ ነው እንደዚህ ያደረጋችሁት እናንተ ምናም ሲላቸው አዝነን ምናምን እናንተ አዝናችሁላት ነው ለመርዳት ነው እንደዚህ ያደረጋችሁላት እሷ ግን በራሷ ጥረት ናቹራሊ ተፍጨርጭራ ተፍጨርጭራ ፈልቅቃ ብትወጣ ነበረ ቢራ ቢሮ መሆን የምትበራው እና የመብረራ ቅማ ያሳጣችት ምና ብሎ ይቆጣችኋል እና ህይወት እንደዚህ ናት የሰውም ልጅ በራሱ ተፍጨርጭሮ ታግሎ የሚወጣው ችግር የሚያመጣው መፍትሄ ነው ወደ ላቀ ማንነት የሚያደርሰው ብሎ የነገረኝን ታሪክ አረሳውም ጽፌ ብዙ ነገር ተጫውተም ብዙ ነገር ጽፌ ያለው ግን ይቺን አረሳትም እና እሱ ለእኔ መከረኝ ለሌሎችምእሱ ለሌሎችም አባት ቢሆን ሊጠቅም የሚችል ምክር ነው በእኔ እድሜ ላሉ ወጣቶች ብዬ ነው ይችል ማስተላለፍ የፈለበዛም ሰዓት ያናድር ነበረ ግን በዛ ሰዓት ተናድጄ እንዴት እቀራለው ይለኛል ብዬ ሁሉ ተናድጄ ግን ደግሞ መጨረሻ ላይ ሄጅ ግን ይችን ቀን እስከማያት ብዬ ደግሞ ጓጉቻ አለው የእውነት አባቴ ብጠራው ይቀራል የእውነት ያሳየኛል የእውነት እንደዛ ሆናለው ምናምን ብዬ ማለት ነው እና ግን ለሌሎችም ጥሩ ምሳሌ የምትሆን ነገር ስለሆነች ነው ማንሳት የፈለግ ግን ሆነ አባትሽ እንደዛ አደረጉ ደጉለሽ ጠራሻቸው እንጂ እንደዛ ችግር ገጥሞች ነበር ብዙ ጊዜ ግን የሆነው በተቃራኒው ዩኒቨርሲቲ ስገባ የሆንኩትኔ ነው በተቃራኒው ምንም ችግር ሲገጥሜ ለሰው ማለውራ በራስሽ ነበር ማረጋት ዝም ብዬ ምናምና አንድ ጊዜ ግን ሲከፋኝ አንድ ደብዳቤ ጽፌለት ሄድኩኝ ዩኒቨርሲቲ እዚህ ትራንስፈር ካረኩ በኋላ በጣም ከአቅሜ በላይ ሲሆን በቃ ጽፌለት ኖት ውስጥ አስቀምጬለት ሄድኩኝ እሷን አንብቧት መጣ ጊቢ ተነጋገር ይቅርታባባል ምናምን ያችን ጊዜ አረሳትም እንጂ በቃ ተወጣውት ግን ያንን ጊዜ ከባድ ነበር ቅድም እንደነገርኩሽ የልጅነት የወጣትነት ሴትነት በተለይ ፈተና ነው ዩኒቨርሲቲ ተማሪ መሆን አዲስ አበባ ውስጥ ወጣት መሆን ሴት መሆን በጣም ቻሌንጂንግ ነው በጣም አስቸጋሪ ነው ግን ያንን ጊዜ እኔ በሃይማኖቴም ብያለው እግዚአብሔርንም በመማፀን በራሴም ደግሞ ይሄ የእናቴን አደራ በመጠበቅም ደግሞ ሁልጊዜ አይኔ ላይ የምትመጣው እናቴ ናት እኔ ፌል ባረግ እናቴ አንገቷን ነው የምትደፋው አንገቷን ስትደፋ ማየት አልፈልግም እናቴ ስትስቅ ነው ማየት የምፈልገው አይኔ ላይ የሚመጣውም እሱ ነበር ስለዚህ ተወጥቸዋለው ግን ይቺን እንደ ምሳሌ ለሌሎችም ልትጠቅም የምትችል ነገር ናት ብዬ ነው ያነሳት ስለዚህ በዚህ አጋጣሚ ምስጋናሽን አቅርቢላቸው ለአባት አባቴ ለእኔ ጀግናይ ነህ በጣም ወድሃለው ምንም መስፈርት የለኝም አንተን ወድበት ስለወለድከኝ ብቻ ወድሃለው ከመውለድም በላይ ደግሞ አይምሮ ላይ ሰርተሃል ፈሪያ እግዚአብሔር እንዲኖረኝ ትምህርቴን እንደወድ ከሰዎች ጋር የመኖርን ጥበብ ምትችለውን አንብበህ በእውቀት ያገኘውን ነገር በሙሉ እሱም ይለኝ ነበረ ማለት እኔ እንኳን ብሞት አባቴ ምን አስተላለፈልኝ ትያለሽ ከእውቀት ውጭ ማስተላለፍሽ ነገር የለም ይለኝ ነበር እና ጠቅሞኛል እና አንተንም ደስ ይበልህ ወዳለው አከብረሃለው እድሜህን እግዚአብሔር እድሜህን ጤናህን ይበርክልኝ ከአባቴ ጋር ደግሞ አያይዤ የእንጀራ አባቴንም አመስገን እፈልጋለው እናታችን ስታርፍ ከወንድሜ ጋር በሀዘናችንም በደስታችንም ሰብስቦ እንደ አባት ይዞናል በደስታችንም ከጎናችን ነው በሀዘናችንም ከጎናችን ነው ሙልጌታ ሳየ ይባላል ሁለታችንም በጣም አመስገን ወዳለው እናመሰግናቸዋለን ባለትተወርነሽ ስለ ባለቤትሽ ምስትንሽ ንገርና መቼ ነው እሺ ባለት ዳር ነኝ ባለቤቴን ግን ስለ ባለቤቴ መናገር የምፈልገው ነገር አስረኛ ክፍል እያለው ላይብራሪ ፐብሊክ ላይብራሪ ቮለንቲር ሰርቪስ ይሰጥ ነበር እኔ ከፕሮፌሽናል የስራ ልምድ ይልቅ በመንጎ ፈቃደኝነት ያሳለፍኩት ይበልጣል እና ከአስረኛ ክፍል ጀምሮ የጀመርኩት እንደዚህ ቮለንቲር ላይብራሪ ውስጥ ስናገለግል ነው የምንተዋወቀው ያኔ የወደው ነበር ግን መናገር ፈራ ነበር በፍቅር የአስረኛ ክፍል እያለች ነው ፍቅር ያዘ ያኔ እየወደድኩት ግን በጣም ሼም ነው ማውራት እንደዚህ አይነት ነገር እንዴት ነው የምታወሪው በቃ ብቻ ግን ልቤ ደስ ሲለኝ ነበር እሱ ሲኖር እና መንገር አለው። በቃ እንደ አጋጣሚ ሆኖ ደግሞ ሌላ ጓደኛ እንደዚህ ከኔ ጋር ደግሞ ጓደኝነት የሚፈልግ ልጅ ነበረ በጣም ቀረበኝ እሱ ተቀራረብን በጣም እና በቃ ከዛ ልጅ ጋር ተለያየን ማለት ነው አሁን ባለቤት ከሆነ ልጅ ጋር ምንድነ ያሰብኩት እኔ ከአንድ ሰው ጋር ህይወት ከጀመር ጓደኝነት በቃ ኮሚት ዶነሽ መኖር አለብሽ ሎያል ሆነሽ ኮሚት ዶነሽ ወደዋለው አልወደውም ሌላ ጥያቄ ነው ህይወት ግን ህይወት ነው ስለዚህ ያለኝን ነገር ኮንታክት በሙሉ አቁሜ በቃ ህይወትን ይጀምር ያለው እዚጋ ቤተሰቦች ያውቁታል እንደ ልጅ ነው ትሪት የሚያደረጉት የነበረው እና ከሱ ጋም ተለያየን ኦሬዲ አንድ አራት አመቱን በጓደኝነት ተለያየን ስንለያይ እሱም ባለቤቴም ያኔ ጓደኛ የመወደ የነበረው የራሱ ህይወት ይኖረዋል በ መመለስ አልች ስለዚህ ተለያየን ተለያይተን አስራ ሶስት አመት ንቆየ ነው አስራ ሶስት አመት ስንቆይ የእሱ አሁን የአሁኑ ባለቤቴ ጓደኛ ነበረ ደወለልኝ ስልክ ንፈልገው ማለት ነው ከአስራ ሶስት በኋላ ማለት ነው ደወለልኝ ተገናኘን ያው እንደሚወደኝ የልጆቹ እናት እንደሆን ሚስቱ እንደሆን እንደሚፈልግ ምናም ነገረኝ እና እኔ ጥያቄ ፈጠረብኝ እኔ ማፈቅረው ሰው እያለ እንዴት ከማላፈቅረው ሰው ጋር እግዚአብሔር ከዛ በኋላ ለእሱ ደወልኩለት ማለት ነው ለባለቤት እና ደወልቤት ለሆነው ማለት ነው እና ያ ልጅ መደወሉ ምክንያት ሆነን ማለት ነው ለመገናኘት እና ደወልኩለት አወራን ስለ ድሯችን ተገናኘን በቃ ምንም ጊዜ አልፈጀብንም ጥቅምት ላይ ነው የተገናኘ ነው ጥር ላይ ሽማግል ተላካ ተላከ ሰኔ ላይ መልስ ተጠራን ምንም በቃ እንደዛ ነው ነው ማለት ቀድሞ እርሾ ስላለ ነው ተወጁ ስለነበር እንዋድር ነበር እንተዋወቅ ነበር አብረን እናያደግ ነው በላይብራሪ ያው ላይብራሪው ደግሞ ሰፈራችን ውስጥ ነው መሳለሚያ ነበር የህዝብ ላይብራሪ ላይብረሪ ነው በመልካም ነገር ነው የምንተዋወቅ የነበረው ስንገናኝ ምንም ጊዜ አልፈጀብንም እና አሁንም ካገባሁት በኋላ ደግሞ በጣም መልካም ሰው ነው በጣም ደስተኛ ነኝ ቴድሮስ ይባላል ቴዲ የልጅነት ጓደኛዬ ትዳሬ የእግዚአብሔር ስጦታ ነ የእናቴ ምትክ ነው እናቴን ባጣውበት ጊዜ ነው ያገኘት የእውነት ደግሞ ባላይ ስለሆነ ብቻ ሳይሆን መልካም የተባረከ ሰው ነው በጣም እና ደስተኛ ነኝ ስኑ በማግባት በጣም እድለኛ ነች እንግዲህ በብዙ የህይወት ውጣ ውረድ ውስጥ ብታልፊም ፈጣሪ ደግሞ ያንን ሁሉ ነገር ቆጥሮ እዚጋ ደስ በሚለው መንገድ ላይ ስላቆመሽ ክብር ለሱ ይሁን በመጨረሻ ማመስገን ያለብሽ መምህራኖች ሰፈር ሰዎች ቤተሰቦች ማመስገን ያለብሽ አካል ካለ እድሉ ልስጥሽ እና ውይይታችን እንቋጭ እሺ ከቤተሰቤ ያው ለመጀመር አባቴን ሙድጌታን ሲሳይን አመስግኛለው ወንድሜንም ሄንዬ በጣም ነው በጣም እህቶቼ ወንድሞቼ በደስታይን ባዘን አብራችሁኝ ስለሆናቸው አመሰግናለሁ የእናቴ ቤተሰቦች እናቴ በህይወት እያለች አብራችት በክፉም በደጉም ጊዜ አብራቸዋት ስለነበራችሁ አመሰግናለሁ ከዛ ውጭ መምህራኖቼ በጣም የሚወዱኝ በጣም የሚያከብሩኝ ለእኔ ትልቅ ነገር የሚመኙልኝ ከልጅነት እስከ እውቀት የነበሩት ግን በተለይ ደግሞ አሁን ዩኒቨርሲቲ ይሄ ማስተርሴን ሁለቱንም ማስተርሴን ስማር በተለይ ደግሞ አሁን እናቴን ሳስታምም አሳይመንት ላይ ሌት ሲሆን ፈተና ሲያመልጠኝ እየተረዱኝ እንደዚህ እንደዚህ ነው ስላቸው ሺ ትሶኬ እያሉ እየፈቀዱልኝ ነው የተማርኩት እና በጣም አመሰግናቸዋለሁ በጣም አከብራቸዋለሁ መምህራኖቼ አምባሳደር ሾዛብን በዚህ አጋጣሚ ምናልባት ካስፈለገ ችግር የለ አመስገን ያለብ ሰሰቻለ አን ኢንተርቪው ንዳክት ዲን የእኛ ቲቪ

አስራ ሶስት ዓመት በጓደኝነት ቆይኋል ነሽ አሁን ሁለት ማስተር ሰርተሻል ለመጨረሻ ጊዜ እድሜ ስንት ነው ሰላሳ አላት በጣም የሚገርመ ድሜሽን በደንብ ተጠቅመሽበታል እንግዲህ መጨረሻው የአማረ ልጆች ወልደሽ በልጅ ልጅ ተከበሽ በድጋሚ ደግሞ ሌሎች ተቀጣይ እኔ እንኳን ባልደርስ ቀጣይ ጋዜጠኞች መጥተው የህይወት ልምድሽ እንደምታካፊ እርግጠኛ ነኝ ብዙ ደስ የሚሉ ጊዜያቶች እንደምታሳልፊ ለትውልዱ እንደምትተርፊ የምትጽፊው መጽሐፍ አደባባይ እንደሚበቃና ብዙዎች እንደሚማሩበት አልጠራጠርም ፈጣሪ እድሜና ጤና ይስጥሽ ምኞትሽ ይሳካለሽ አመሰግናለሁ እናንተ ነው በጣም ከአንዳንድ ስደውልልሽ እንግዲህ እሺ ደስ ይለኛል እናንተ ትመጥኛለሽ ብላችሁ ስላጋበዛችሁኝ እጅግ በጣም አመሰግናለሁ እመጥ ብለሽ ጥሪያችንን ስለተቀበልሽ እጅግ በጣም አመሰግናለሁ እኔም እናንተ አምናችሁበት ለሌሎች ትምህርት ይሆናል ብላችሁ ስለጠራችሁኝ በጣም ከልብ አመሰግናለሁ በዚህ አጋጣሚ ለኢትዮጵያ ህዝብ ማመስገን ያለብሽ ፎቶሽን በመቀባበል ይህን ክብር ለሰጠሽ አንድ ምስጋና ብቻ አርኪና የኢትዮጵያ ህዝብ ይ ፎቶ የናይታችሁ ላይክ ስላደረጋችሁ ሪያክት ስላደረጋችሁእና እና ስለጻፋችሁልኝ መልክት እኔ ቃላቶች ያጥሩኛል ድሮም እንደተናገርኩት ለለቅሶ ብሎ የመጣ ህዝብ አበርትቶኛል ቤተሰቦች ወይም አበርትቶኛል ግን አሁን ደግሞ የበለጠ አለውም ተጽናንቻለውም በርትቻለውም በቃ እና በጣም ደስ ብሎኛል የኢትዮጵያ ህዝብ እንዴት አዛኝ ነው አለው በቃ እና እግዚአብሔር ያክብራችሁ ከዚህ ተማሩና ሰው ሀዘኑንም ደስታውንም ሼር ሲያደረግ ለምን አደረጋት በሉ በቃ ሁሉም ሰው ምክንያት አለው እና የእናንተም ፊድባክ እንደዚህ የሰው ህይወት ውስጥ ስራ ይሰራል በቃ እና በታችሁ መልካም ይሁን ሪያክሽናችሁ መልካም ይሁን ትልቅ የፍቅር ሸክም ነው ብዬ ጽፍ ያለው እዛ የምስጋና ጽሁፍ ብዬ የእናቶች ወግሌ ጽፍ ቀላል ሊመስል ይችላል መቃብር ቦታ ምን መሄድ አስፈለገ ሊባል ይችላል ግን እናንተ ያደረጋችሁት ሪያክሽን ግን ለእኔ እንደውም ሌላ አሳይመንት ምን የሰጠኝ የፍቅር ሸክም ነው በጣም ብዙ ነገር አቅልሎልኛል እና እግዚአብሔር እናንተንም እንደዚሁ በደስታችሁም በሀዘናችሁም አለሁ ይበላችሁ በጣም ከልብ አመሰግናለሁ እግዚአብሔር ያክብርልኝ እኛም እጅግ በጣም እናመሰግናለን እድሜና ጤና ይስጥሽ ውድ አድማጭ ተመልካቾቻችን እንግዲህ ከቤተልሔም ሲሳይ ጋር ያደረግኩት ቆይታ ይህንን ይመስል ነበረ የህይወት ገጿን ደስ በሚል ሁኔታ በዚህ መልኩ አዋይታናለች እናንተስ ምን ተሰማችሁ ሀሳብ አስተያየቶቻችሁን ኮሜንት ላይ አስፍሩልን አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን በእንደዚህ አይነት መልኩ ሌሎች እንዲህ አይነት ታሪክ ያላቸውም አሉ እባካችሁ አገኟቸው ሀሳባቸው ያካፍሉ ይተንፍሱ የምትሏቸውም ካላችሁ ኮመንት ላይ አድራሻቸውን ብታስቀምጡልን እኛም እነሱን ጠርተን ሙሉ ፕሮግራሙን ወደ እናንተ የምናደርስ ይሆናል አብራችሁን ስለነበራችሁ እጅግ በጣም አመሰግናለሁ መናፍሳ ነበርኩ ቸርን ሰንበት